እሺ እንግዲህ ቤተሰቦቼ እዚህ ጋር አንድ አሪፍ ሆነ ነገር ላሳያችሁ ነው። በጣም በቃ ጊፍትድ ሆነ ላንድ ነው ማሳያችሁ። የሆነች ታች ፏፏቴ ነገር አለች። የሷን ፏፏቴ መነሻውር ምንጯን ለማግኘት ነው የምንሄደው ወደ ላይ። አብራችሁን ቆዩ፣ ተከተሉን። ይሄድን ነው ይሄድን ነው ይሄድን ነው ይሄድን ነው። ፈጠን ያርግ ፈጠን። እንግዲህ ከፊት ለፊት እንደምናያቸው ሁለት አጋዥ ኃይሎች አሉ። ሰፈሩን የሚያውቁትና የዚህ አካባቢው ተቆጣጣሪዎች ናቸው። እስቲ እነሱ ናቸው መንገዱን የሚያውቁት። አዎ፣ ፊታቸውን ወደ ላይ ስንወጣ እናያቸዋለን። አንዳንድ ቃልም ከነሱ እንቀበላለን። በጣም እንደምታዩት መንገዱ በጣም አስቸጋሪ ነው። ክረምት ቢሆን ደግሞ ምን ያህል ከባድ እንደሚሆን አሁን እዚህ ጋር ወርታችን የሚያጥቡ ሁሉ ሰዎች አሉ። በጣም ልብሳቸውን ምናምን እያጠቡ ነው የሚጠቀሙት። እዚህ አካባቢ ላይ ውሃ አለ፣ ንጹህ ነው ውሃው እንደሚታየው። ሶ እንሄዳለን፣ እንሄዳለን በፍጥነት ፍጥነት ፍጥነት። ይህ እንግዲህ የምትመለከቱት ከአዲስ አበባ በቅርብ ርቀት የሚገኝ ጫካ ነው። ግባቢ ለ10 ኪሎ ሜትር ከአዲስ አበባ ከመሀል ሸገር አዲስ አበባ በትራንስፖርት ከሆነ ደግሞ ቢያንስ 20 ደቂቃ በሀያ ደቂቃ ውስጥ የሚደረስ ቦታ ነው ማለት ነው። ይኸው ቤተሰቦቼ እንግዲህ እንደምታዩት በጣም ጥቅጥቅ ያለ ደን ነው። ደኑ ያው ውስጡ ሰላማዊ ነው፣ ምንም ነገር የለውም። እስካሁን ድረስ ምንም ነገር አላየንም፣ ምንም ነገር የለውም። ከፊት ለፊት የምታያቸው ከኔ ጋር አብሮ ጫካውን በደንብ የሚያውቁ ሰዎች ናቸው። ላይ ተራራው ላይ ስንወጣ ደግሞ በደንብ አሳያችኋለሁ፣ የእነሱንም ቃል እንሰማለን። ስለ ጫካው ያላቸውን ስለ ፍክስር ከፏፏቴውንም እናወራለን። የፏፏቴውንም ምንጭ ሳናገኘው አንመለስም። እንግዲህ ቤተሰቦች ተመልከቱት፣ በጣም የሚያምር የሚያምር ደን ነው። በጣም የሚያምር ነው። በጣም አንዳንዴ እዚህ ሀገር መሆን በጣም ደስ የሚል። እንግዲህ አሁን አንድ ወደ ፏፏቴ እየገባን ነው። አሪፍ ፏፏቴ አለ፣ እሱ ጋር እንገባለን። ወርታች እየገባን ነው። ልክ አሜዚንግ ነው። ያው ቦታው ትንሽ አስቸጋሪ ነው፣ ይከብዳል፣ በጣም ከባድ ነው። ከባድ ነው፣ ከባድ ነው። ይኸው ደርሰናል፣ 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 ደርሰናል። ይሄ አንደኛው ነው የሚዋኝበት ነው። ከቦርታች ትንሽ ተመጠብ ይልም ብዙ የሚከብድ አይደለም። እዚህ ጋር ገብተን እናሳያችኋለን። ከዛ ፊት ግን ሌላም ነገር እናያለን። ዋሻ አለ ደግሞ። ይህኛውን እንግዲህ በጣም ክረምት ቢሆን በጣም አሪፍ ነው። ከለሩ ራሱ እንደምትመለከቱት በጣም ነው የሚያምረው። ሲዘንብ ከላይ እንደ ደራሽ ብዙ ይመጣልና ይህንን የምታዩትን ሞልቶት ነው ይሞላዋል ማለት ነው። እና ለማየት በጣም የሚመች ለፎቶ በጣም የሚመች እናያለን። አሁን ደግሞ አንድ ነገር አሳያችኋለሁ። በተቃራኒው በኩል ደግሞ ዋሻ ነው ያለው። እስኪ ዋሻውን ደግሞ እናያ። እንግዲህ እንደምታዩት እንቁራሪት ማለት ሀገር በቀል እንዳትል ይህን እናያለን። አሁን ሉክ እስቲ ወርታችን እያ አሳየን። እስቲ ወርታችን እንግባ፣ እንግባ ወደ ውስጥ የምታዩት ልክ ዋሻውን በጣም የሚያምር ነው። የሚያምር የሚያምር ዋሻ ነው። የሚያምር ዋሻ ነው። የሚያምር ነው። የሚያምር ነው። የሚያምር ነው። ያው እዚህ ጋ ክረምት ቢሆን ኖሮ ለመንገድም ለመንቀሳቀስም በጣም ከባድ ነው የሚሆነው። ክረምቱን ለዛ ነው የዘለል ነው። ትንሽ እንደዚህ መስከረም ጥቅምት አካባቢ ላይ ሆም ረገብ ሲል ነው ለእንቅስቃሴ የሚያመች። በጣም አሪፍ በጣም በጣም ሉክ በጣም ነው የሚያምረው። በጣም ነው የሚያምረው። እንግዲህ እነሱ አሉ። ከእነሱ አንዳንድ ሀሳቦችን እንሰማና እንደገና ደግሞ ወር ላይ ወደ መዳረሻችን እንሄዳለን። ከዛ በፊት ግን ከሁለቱ አንዱን ሰው እናወራለን፣ እናወራቸዋለን። የት አለች ጭልፊት? የሚያውቃለ
تلفيت تلفيت لوك لوك اتشي انجري بزو غزي من نبه بمارك نبه متطوقو تشينز تملكتوت يا هنجري يا وشالكم هو يبزغان من الفندق تاج من الملكاته هوت كنيت ابيتوش ناتيون غير يالو يالو تلك بطام كبار نغير ميسروت كبار نغير ميسروت تملكتوت تملكتوت كريتي وانا بطام يو نصو نو بطام بطام نصو نو اندي يالجي ابيت هايرا نو غير تاج تلك وانزا ميسارا ما نعقل يا باي غبارم ليون شلا عندي نوع باين كمي غبروت ماكل ليون شلا ها يلا ها تمام يا عمر نونس ها እንግዲህ ቤተሰቦች ሌላ አንድ እንግዳ ይዤላችሁ ቀርቤያለሁ አከባው ላይ ከሚኖሩ ሰዎች ማከሉ ለተኛውን ሰው ይዤላችሁ ቀርቤያለሁ የሱን ሐሳብ ደግሞ እንሰማለን ይሄ የሚያምር ዋሻ ነው የሚያምር ነው በጣም እስቲ አንድ ነገር በለን ይሆን ነገር እሺ ቤተሰቦቻችን ሰላም ሰላም ብያለሁ ይሄ የምታዩት ቦታ የት መስላችኋል አገር ውስጥ ትጥ ውስጥ ነው ያለው በጣም የሚያምር ቦታ ነው ከዚህ ጋር ሲነጻጸር ሱባ ምንድነው? እ? ሱባ ደን አትልም በቃ ኮተቤ አከባቢ ደን አትልም። እ መለስ ፋውንዴሽን ደን አትልም። ደን መታገኘው እዚህ ስመጣ ነው መናፈስ አየር መውሰድ እንደገና የተለያዩ ቪዲዮዎችን መስራት የሚቻልበት ምንም ክብያ የማይጠይቅ ቦታ። የት ነው? እዚህ ነው። ለተወች እዚህ ጋር ደግሞ አሪፍ ነገር አሳያችኋለሁ። የሚያምር ነገር የሚያምር ነገር ሚያምር ሚበላ ሚጠጣ ነገር ባይኖሮ ሚበላ ነገር አሳያችኋለሁ ተመልከቱት ይሄ ነው ይሄ ነው ማለት ይታያችኋል ልክ የሰው ቅርጽ አለበት እ ማለት የሰው ቅርጽ ይታያችኋል ልክ ዛጋ ማለት እዚች ነጭ ነገር በነጭ ሆነ ሰው ይሄ
በሰው ምልክት የተደረገው ፐርፐዝ ላይ ነው ነገራችን ላይ ምክንያቱም እዚህ ጋር ህሉ ሲደርስ ብዙ ነገር ሲሆን ሰዎች እንዳያጠቁ ሰዎች መጥቶ እንዳይለቁ እንስሳት እንዳይገቡ ልክ ሰው አለ ብለው እንዲሰማቸው የሰው ምስልን ወር የሰው ቅርጽና አስቀምጠውበት ነው ማለት ነው ልክ ተመልከት ይሄን በቃ ክፍለ ሀገር ነው ልታገኘው የምትችለው ማለት ነው እንመለሳለን እንግዲህ እዚህ ጋር እያየን ነው ያው አንዳንድ ጊዜ ደግሞ ደከም ሲለንም እየወጣን ከዚህ ንጹህ ቀስቀዝ ካለች በኋላ የሆነች አለ አይደል ቀስቀዝ ማለት ይቻላል እንዲህ መታጠብም ይቻላል ኖርማል እንግዲህ በጣም ቻሌንጂንግ ነው ቻሌንጂንጉን እየፈለግን ነው ይኸውልህ ሌላ አንድ ነገር እንማራለን አንድ ነገር እንማራለን የቻይናውያንን የፍልስፍና ውጤት እዚህ ጋር ደግሞ እንመለከታለን ሉክ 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 ምን ይታያችኋል ምን ይታያል ጉንዳን ጉንዳን አይታየም ጉንዳን በህብረት ጉንዳን በህብረት አንድ ላይ ሲሄዱ እስቲ ጉንዳን ለምንድን ነው ሲሄዱ ሲንቀሳቀሱ አንድ ላይ በህብረት የሚሄዱት በቅድሚያ ቤተሰቦች እስቲ የምታውቁ ከሆነ ከስር በኮሜንት ሀሳባችሁን አስቀምጡልን ጉንዳኖች ለምንድን ነው ሲጓዙ በህብረት የሚሄዱት ምግቦቻቸውንም ያገኙትን ነገር ብቻ ያገኙበት ቦታ አይበሉም አይደል ይዞ ሄዶ የሆነ ቦታ ነው የሚበሉት ሶ ይሄንን ለምን ደሆነ በሀሳብ ምንድነው በሀሳብ ምንድነው ከስር እያስቀመጣችሁልን እስቲ እናንተ ደግሞ ንገሩኝስ በነገራችን ላይ ጉንዳን ሚነክሰን ለምንድን ነው በነገራችን ላይ ጉንዳን ስጋ በላ አይደለም የሚቆንጥጠን ይዞን ሊሄድ ነው ሰዎች ምን አይነት ደህን ነው በናታችሁ ምን አይነት አካባቢ ሉክ በቃ በጣም የሚያምር ይህ እንግዲህ ክረምት ቢሆን አስቡት ምን አይነት ቦታ ሊሆን እንደሚችል ክረምት ላይ ግን በዚህ ሰዓት ላይ በጣም የተመች ለመናፈስ እንዲህ የፈለጋችሁትን ለማድረግ በጣም ከፈለጋችሁ ማህበረሰቡ ሁሉ ለሚኖሩ አሉ ለደህንነትም አመቺ ነው ምንም ስጋት ያለበት ቦታ አይደለም ይኸው እዛ ጋ ሰዎችም አሉ አልፎ አልፎ ሰዎችም ይኖሩ አሉ መጨረሻ ላይም ዳገቱ ላይ ስንወጣ ከእነሱ ከሰዎቹ ጋር አብረን እንሆናለን በጣም ልዩ ነው ምን እንደምላችሁ አላውቅም እስካሁን ድረስ አሁንም ድረስ የምንጯን እየተከተልን ነው የምንሄደው ወይ እንደምትመለከቱት ምንጮቹን እየተከተልን ነው የምንሄደው ምክንያቱም እሱ ጋር ነው ምንጩ ጋር መዳረሻ ስለሆነ የምንሄደው ምንጩ ጋር ነው የምንሄደው የት ናቸው በጣም ነው የሚያምረው አካባቢው አረ እናውቀዋለን ወር ላይ እየወጣን ነው ግን ወደ ፊቼ ወደ ፊቼ እየወጣን ነው ግን ሆን ምናምን እያየ ነው በጣም ነው የሚያምረው ይህን አሁን ለምንድ ነው የምትጠቀሙት ይነዋ አረባክ መጠጥ መጠጥ ይሆናል በጣም እንግዲህ ተመልከቱ ተፈጥሮ ነው ለመጠጥም ይሆናል ዋው በጣም አሪፍ ነው የእውነቴን ነው የምልህ እኛ ከታች ጀምሮ ከምንጩን ይዘን የመጣ ነው እስከዚህ ድረስ በጣም ነው የሚያምረው ይህ ውሃ ለውሃ ይሆናል ለልብስ ምናምን ለፈለከው ነገር በእንድታውም ቧንቧም አለን ኦኬ ግን ይህንም እንደውም ቅስቅስ የሚለው ይሄ ነው አይደል ዋው በጣም አሪፍ ነው በጣም ልዩ ነው ግን እንዴት ነው ውስጥ የሚያጠቃ ነገር የለም እንሰሳ ምናምን አስፈሪነቱ እንዴት ነው አረባክ ምንም የለም ፈጣሪ ነው ይህ ማታስ ያው ማታ ከባድ ምንም የለም እንደውም ከኛ እነሱ ተሻሉ የእውነት ልክ ነህ ለነገሩ አሁን እኮ ከሰው እንሰሳ ይሻላል እውነት ነው እንሰሳውን ባለቤቱን ፈጣሪን ያውቃል አሁን ፈጣሪን የሚታውቅ አንድም በገንዘብ ነው በገንዘብ ነው እንጂ አሁን እስኪ ፈጣሪን የሚፈራ ሰው አይታወቃለሁም ፈጣሪውን የሚፈራ ሰው እውነት ነው ስለዚህ ከእኛ እነሱ ይሻላል እውነት ነው ግን ይህንም ያህል ሪሶርስ ይህንም ያህል ሀብት ለምንድን ወደ ገንዘብ ማግቢያነት ወደ ገንዘብ ምንጭነት የማይቀየረው በጣም አሪፍ ነው ሁሉ የሆነ ሰው እንዲያየው ሰው እንዲዝናናበት ማድረግ አይቻልም ለማስጎብኘት በጣም ጫካው ራሱ እኮ በቃ ዝም ብሎ የሆነ ምግብ ነገር ነው ገብቷል በቃ ስታየው በጣም ነው ደስ የሚለው ይቻላል ለማስጎብኘትም ምን ለፈለግከው ነገር ትችላለህ ይቻላል
كريستي ورلاي ورا كتب ورا نانتي قال دمون متعلن ورا زاك بابي. تملكت سبان تملكت أجر تملكت واو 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 تي من دنو يونت زي سلاماوي دنو سلاماوي يونا نجار بس هون دمو يا مت دايو ما قالت لنا نجار على عندو راجع تني قالت مون تملكت هي هالات شونو شونو يقول كري على جام مارجيم أنت أثلا بلازيدهم. ده زين إثنا كروشين ده قدم كسرنا ميزله. سريس أنكري على نجارس فلقوه. أهون باشوست. يو كدين نور أزور سبيرس إن ده واشان. يان ده عندو نجار. واشانه. واشانه بك. متير بيت. بك سلام عليهم. ها كتماي سلتش. ها كتماي سلتش. ولا زينه بك أنت أتو. سيني على كلهم نجار. يا لله بتأمل أنه ودرس ميلونا قدر من ثقل سلام عليكم من الميل ميونا على الأرض بقى أمير ربيشنا قدر من الميل كيف لك يصير بري واو زدت أفعله أزيكا كيف لك تنافس على تثني على سفي ميدا أدي سافا ستيريو مياكل ميدا سايات فالو دمو بتسويش أدي سافا ستيريو مياكل ميدا كريت أنو ترارا مالو كلامي ناود زي ترارا لي راسو ما سالف جانا سبورت بالو ها سبورت نبال ارا باكي انديت انديت نو ميتاوقو شتنيا يوتيوب كنتون على كنت ها نبال اوكي بمن دو نو ميتاوقو شتا او يا ازمو يتازمو انتن شتا ارا باك سيفلغولن نفلقو بيتسبوش ليلة هنقرتها قينتوان ليلة ميشن هكاقينيان هكاقينيان عبرنو من بلو عبرنو عبرنو من بلو مبلو هلن مبلو هلن بيتسب تملكت انجلي تملكت منجو منجو نسكون رسال لكك نو دار دارو نو من نيدو ووبتو قن اللي يأونات نو ملاحش ووبتو اللي يأون لمسالي تسرد تيالنو كرم تبيهون متانو ناسوت كرم تبيهون مالتنو نيدالي يونا كرا تزواجو يا ينو يمتانو يمتانو يونو تابل بارزافن يراكنو اوكي يا غير بقالو تشوناچو غير بقال نو ياغنيا يالو نو غبتو والا اوستراليا تشاو تلال تشاو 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 الدرسنو تنش تنش نمي كرن بيتسوش تاولا تنش نمي كرن يا ولا شو بقى واو زاي ميوت أشيلنو زاي ميوت أشيلنو زاي يوت أشيلنو يوم عنكرو تنا لون كواشو كتشاوة تنا كتشاوة تنا هون يجيدني يلنو يا عمرا ونت يا عمرا يا عمرا يا ولا شو درسن من دونه ينقري ميتايو رجل بيت سوى شنجر يزجعنا هو ما بكى كسر النمط علنا سكزي الرأس هاي تناي بقى شيء من نشوانات شينات كاتش رأس متيرو ونز ونز هونا من نات من نشوا وتا شينات مالتنا بيت سوى بيت سوى شيء وزير سنة በጣም ይከብድ በጣም አስቸጋሪ ነው በጣም ትደክመናል ቢሆንም ግን ይሄ የምታዩትን ሰራራ ሳንጨርሰው አናርፍ እንወጣለን ማለት ነው አብራችሁኑ ልዩ ነው ኮዩነት ይሄ ተራራ ነው ተራራው አረንጓዴ ነው
ፕላስ ደግሞ ይውሰሶች ማሏቸው እንደምታዩት አንዳንድ የሚጠብቁ ሰዎች ማሉ ነዋሪዎች ማሉ ችግር የለውም በቃ ደንነታችሁ ይጠበቀ ነው በጣም ቅርብ ቦታ ነው ደግሞ ከአዲስ አበባ የሚገርማችሁ በጣም አሪፍ ነው አሁን የለም እንጂ እዚህ ጋር ኮሽም የሚባል እየለቀም ክረምት ቢሆን ትበላለ እንጆሪ ትበላለ ሁሉንም እየበላ ነው እየበላ ነው መዘበኘው መታየው አየር የምትወስደው ስፖርትን በለው ቅዳሜና እሁዳችሁን እዚህ እየመጣችሁ ማሳለፍ ትችላላችሁ አሪፍ ቦታ ነው ይወጣ ነው ምንም መረጋጋት የለም በቃ አብረ ነው ይናፍቃል አንዴ ከወጣሁ ይሄን ዳገት አንዴ ከወጣሁ ሚናፍቅ ቦታ ነው የት አለ ሉክ ዋው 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 አሜዚንግ ይኸውልህ እዚህ ጋር ሆነ ከተማ ወደ ታች ደግሞ ታያለ በጣም ልዩ ነው እውነት ይወጣን ነው ጋሽ እንዴት ነው ሰላም ነው አሪፍ ነው አየሩ እንዴት ነው ጥሩ ነው በጣም የሚያምር ነው ከብቶች እየጠበቁ ነው ኦኬ እርሶ ናቸው እነዛ ናቸው አሪፍ ነው እንዴት ነው ታዲያ እንዴት ነው ክረምቱ ወጥቶ አረንጓዴነቱን አልተወውም ራሱ ነው ሰፈሩ በጣም ነው የሚያምረው አሁን ያለንበት አካባቢ ምንድን ነው በጠሮ ኦኬ በጠሮ ነው እንግዲህ አሁን ያለ ነው በጣም የሚያምር ቦታ ነው እውነት ለመናገር ፊቼ ትንሽ ይርቃል ቅርብ ነው አሁን ወደ ፊቼ ነው ደግሞ የምንሄደው ፊቼ ያለውን ነገር ደግሞ አሳያችኋለሁ እንሂድ ያው ይሄድና ይሁሉ እንግዲህ ጫካ ነው ጫካ ምን ያደርጋል አይባልም ጫካ ባይኖር በጣም ያለንበት ሁኔታ ከባድ ይሆን ነበር ኢኮኖሚው አለ ፖለቲካው አለ ስንት ነገር አለ እንዴት ብለን እንቋቋመዋለን ግን እንደዚህ አይነት አየር ስናገኝ በቃ እየመጣ እዚህ ጋር ስትናፈስ ሰላምን የምታገኝበት ቦታ ሲፈጠር ብዙ ነገር መርሳት የሚቻልበት ቦታ ነው ቤተሰቦች እንግዲህ የምናየው ተራራው አናት ላይ ወተናል ያው ከባህር ጠለል በላይ ምን ያህል ከፍታል ይነ ቤተሰቦች እንግዲህ በጣም የሚገርም ቦታ ነው ይሁላችሁ እዛ ጣጣችሁን ጨርሳችሁ ተዝናንታችሁ ኳስም ይዛችሁ መምጣት ትችላላችሁ እዚህ ጋር እንደምታዩት በጣም የሚገርም ሜዳ ነው እዚህ ሜዳ ላይ ደግሞ መጫወትና መዝናናት ይቻላል በጣም የሚገርም ቦታ ነው ስለዚህ መዝናናትም ይቻላል ትላሉ ነገሮችን ማየት ይቻላል ኳስ መጫወት ይቻላል አሜዚንግ ነው ያው አንግል ብላ ተተክሎልናል እዚህ ላይ እንግዲህ እያገባ መጫወት ነው እንደዚህ የሚያምሩ ቦታዎችን ማየት ከፈለጋችሁ ላይክ እንድ ሼር ሰብስክራይብ እያደረጋችሁ ቤተሰብ መሆን ትችላላችሁ ከዚህ የተሻሉ ደግሞ በጣም ምርጥ ቦታዎችን እየዞርኩ አሳያችኋለሁ አብሬያችሁ የቆየሁት አፈወርቅ ነኝ ቻው